ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ያለ አባራ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው? እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ ከች ብያለሁ በዜድ ቤት ማለት ነው። ለምን እንደመጣው እንዴት እንደመጣው ባላውቅም ዜድ ቤት ነኝ ዛሬ ማለት ነው። እሷም ቤት የለችም፣ ዝም ብዬ ሰተት ብዬ ነው ቤቷ የገባሁት። እንግዲህ ተጠርቼ ነው፣ እርግጥ ያው ጠርታኝ ነው። ስመጣ ግን ማንም ሰው የለም፣ ዝም ብዬ ገብቼ ግን ያው ቤተሰቦቿ ልታወቅ ብዬ ነው የመጣሁት። ለማንኛውም ውድ የዜድ ቤተሰቦች ይህን ቪዲዮ ከመጀመሪያው እስከ መጨረሻው በማየት ላይክ፣ ሼር፣ ኮሜንት አድርጉ። እንዲሁም ደግሞ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ዛሬ እንግዲህ ዜድዬ በመጀመሪያ በጣም አመሰግናለሁ ለቤትሽ እንግዳ አድርገሽ ስለጋበሽኝ አመሰግናለሁ። እሺ በመጀመሪያ ለማታቁኝ ስሜ አስሊ ይባላለው። አስሊ ትክክለኛ ስሜ ነው፣ የቻናሌ ስም አስሊ ዩቲዩብ እባላለው ማለት ነው። ለምታቁኝም እንደዛው፣ ለማታቁኝም እንደዛው አስሊ እባላለሁ። ዛሬ እንግዲህ ከቤተሰቦችሽ ጋር ለመተዋወቅ ነው የመጣሁት እና የቀረቡልኝ ጥያቄዎችም ነበሩ። አንዳንድ ጥያቄዎች መጥተዋል። እነዛን ጥያቄዎችን በርከት ያሉ ጥያቄዎች ናቸው፣ ያው ጥቂቶቹን ለመመለስ ሞክራለሁ። እንግዲህ መልካም ጊዜ መልካም ቆይታ ይሆንልን። ወደ ጥያቄው እንሄዳለን። የመጀመሪያው ጠያቂ እሙላያን ሙላያን አንድ በርከት ያሉ ጥያቄዎችን ጠይቃኛለች። በመጀመሪያ የት ሀገር ልጅ ነሽ ብላኛለች። ሀገሬ ኢትዮጵያ። አልመስልም እንዴ? ኢትዮጵያዊ ነኝ። ኢትዮጵያ ጅማ፣ የጅማ ልጅ ነኝ። ተወልጄ ያደግኩት ጅማ ሶኮሮ የምትባል ቦታ ላይ ነው። በአጠቃላይ ያው የጅማ ልጅ ነኝ ለማለት ነው። ሁለተኛ ጥያቄ ደግሞ ሙላያን ነች። ዩቱብ ለመክፈት ምን አነሳሳሽ? በጣም አሪፍ ጥያቄ ነው። ዩቱብ ለመክፈት ምን አነሳሳሽ ለሚለው እውነት ለመናገር በመጀመሪያ ፍላጎት ነው። ፍላጎቱ ነበረ ዩቱብ ለመስራት ለመክፈት። ምክንያቱም ማንኛውም ሰው ዩቱብ ሰርቶ እየተጠቀመበት እንደሆነ አንድም የገቢ ማስገኛ እንደሆነ ያው ስለተረዳው እኔም ለምን ሰርቼ ገቢ አላገኝበትም በማለት ያው ለመክፈት ተነሳሳው ማለት ነው። ምክንያቱም ብዙ መልካም ዩቱበሮችም አሉ ስለ ዩቱብ ጥቅም ሲያወሩ ስሰማ በቃ እኔም መክፈት አለብኝ፣ እኔም ለምን ሰርቼ ገቢ አላገኝበትም በማለት ለመክፈት ተነሳሳው ለማለት ነው። እና ይሄ ነው። ወደ ሶስተኛው ደግሞ ዩቱብ በመክፈትሽ ምን ተጠቀምሽ ወይስ ተጎዳሽ? ባጭሩ ዩቱብ በመክፈቴ እውነት ለመናገር አልተጎዳውም። ጥቅም አለው። ምክንያቱም ዩቱብ ማንኛውም ሰው ሲከፍት እርግጠኛ ነኝ ያው ጥቅም እንዳለው አውቆ ነው የመጣ ብዬ አስባለሁ። እኔም እንደዛው ከዛ አንጻር ነው። ምክንያቱም ዩቱብ ከሰራን እንደሚከፍለው እየታወቀ ነው። እውነት ነው። ሰርተን ደግሞ እንትን እንላለን እናገኛለን ማለት ነው እና ውጤታማም እንሆናለን እና እኔ አልጎዳኝም፣ ጠቅሞኛል። ብዙ ሰዎችንም አፍርቼበታለሁ፣ ጥቅምም አግኝቼበታለሁ እና ጥቅም አለው ዩቱብ። ስለዚህ በእኔ በኩል አልተጎዳውም፣ በዩቱብ በኩል አልተጎዳውም። ድካም ብኖረው ምክንያቱም ማንኛውም ነገር ብንሰራ ድካም አለው። ሁሉም ነገሮች አልጋ ባልጋ ሆኖ አይደለም፣ ልፋት አለው። ማንኛውም ነገር ስንሰራ ያው የልፋታችን ውጤት እናገኛለን። ልክ እንደዛ ዩቱብም የልፋታችንን ውጤት እናገኝበታለን ስንሰራ ማለት ነው። ያለ ልፋት አይሆንም እና እኔም ያው የልፋቴን ዋጋ ውጤት አግኝቻለሁ እና ጥቅም አለው። ጉዳት ግን እስካሁን ጉዳቱን ያው በጥቅሙ እናካክሰዋለን ብዬ አስባለሁ እና ጥቅም አለው ባጭሩ። ሌላም ዩቱብ ላንቺ ጥቅሙ ወይስ ጉዳቱ ያመዝናል? ያው ነው እኮ የአሁኑ ጥያቄ ጋር ተመሳሳይ ነው ብዬ አስባለሁ። ጥቅሙ ወይስ ጉዳቱ ያመዝናል ለሚለው ጥቅሙ፣ ምክንያቱም በደንብ ከሰራ ጥቅም አለው። ስለዚህ እኔ ጥቅሙ ያመዝናል ብዬ አስባለሁ። ልፋት አለው፣ ድካም አለው እንደነገርኳችሁ። ነገር ግን ጥቅሙም ደግሞ እንደዛው በደንብ ከሰራን ጥሩ ይከፍላል፣ አሪፍ ነው። ስለዚህ ጥሩ ነው፣ ጥቅም አለው። እሺ የመጨረሻ ጥያቄ ደግሞ ከስደት ገጠመኞችሽ አንድ አጫዎችን። ከስደት ገጠመኝ ብዙም አላስታውስም። በእርግጥ ስደት ላይ ሆነን ብዙ ገጠመኞች ይኖሩናል። ነገር ግን ብዙም አላስታውስም። አንድ ደስ የማይል መቼም መርሳት የማልችል ገጠመኝ አለ። እዚህ ሀገር ላይ አሁን ያለሁበት ሀገር ላይ ሆኜ ያጋጠመኝ ማለት ነው። ከዚህም በፊትም በእርግጥ አውርቼ አውቃለሁ እና ያን መቼም አረሳም። ሌሎችን ግን ብዙዎቹን ረስቻለሁ ማለት ያው እንደዚህ
ልርሳ ብትሉ እንኳን መርሳት የማትችሉ ነገር ስለሆነ ያው ይሄንንም እኔም መርሳት አልችልም መቼም በህይወት እስካለሁ ድረስ ማለት ነው። እና እዚህ ሀገር እያለሁ አንዴ መኪና አደጋ ደርሶብኝ ነበር። ወይም ደግሞ ያው መንገድ ላይ ስንሄድ መኪና ተጋጭቶ ያ መኪና ላይ ወይም ደግሞ ያለንበት መኪና ላይ በጣም ከባድ ጉዳት ደርሶ ነበር። ነገር ግን አልሐምዱሊላህ እኛ ምንም አልሆንም። መኪናው ግን የምገርማችሁ ነገር ፎቶን እዚህ ጋር ባስገባላችሁ ደስ ይለኝ ነበረ። ነገር ግን ያው ችግር የለውም ሜይ ቢ ወይ ለዜድ ልክላታለሁ ታስገባ ይሆናል ችግር የለውም። እና በጣም ከባድ ከመኪና አደጋ ተሪፍ ያለው ምንም ሳንሆን ምንም በቃ የምገርማችሁ ነገር እዛ መኪና ውስጥ ያለነው ሰዎች ማንም ምንም አልሆነም፣ ምንም ጉዳት ሳይደርስብን መኪናው ግን ከአገልግሎት ውጪ ነው የሆነ። በቃ ዱቄት ነው የሆነችው መኪናይቱ ማለት ነው። እና ከዛ አደጋ በመትረፌ እጅግ በጣም እኔ እንጃ መቼም የማረሳ ነገር ነው። አሳዛኝም ነው፣ ትልቅ ገጠመኝም ነው። እዚህ በስደት ላይ እንደወጣው ቀርቼ ነበር በስደት ዓለም ላይ ማለት ነው። እና በስደት ላይ ሆኖ ደግሞ እንደዚህ አይነት አደጋዎች በጣም አስከፊ ነው። እንደወጡ መቅረት አንደኛ ስደት ላይ ሆናችሁ ነው ያላችሁ እና ይሄ አለ እና ይህን ገጠመኝ ወይም ደግሞ ይህን አጋጣሚ መቼም አረሳውም። ሌላ ደግሞ እዚህ ጋር በእርግጥ አንድ አስተያየት ደግሞ ነበረ፣ ማለፍ አልፈልግም፣ ባነብላ ደስ ይለኛል። ምክንያቱም ሌሎቹ ብዙ ነገር ስላሉ አንዳንድ ኮሜንቶችንም አይቼዋለሁ። በነገራችን ላይ በዚህ አጋጣሚ ለእነሱ መልስ ሊሆን ይችላል እና ምንድን ነው ያለችው? ሀያት እፍ ነኝ አላ ነው ወኪሌ። ምንድን ነው ያለችው? ስድብ የምንፈራ ያክል አላን ብንፈራ የት በደረስን ነበረ። የሰው ስድብ ማንንም አይጎዳም ማንንም አይጎዳም። ያለ ቁጣ ግን ከበላው ሁሉ በላ ነው። አላ መልካሙን መንገድ ይምራን ይምራችሁ ያረቢ ብላለች። አሚን። እናመሰግናለን። እውነት ነው ስድብ። በነገራችን ላይ እኔ ስድብ አልፈራም። ስድብን የምንፈራ ያክል አላን ብንፈራ ላልሹ ትክክል። ብዙዎቹ ስድብን ይፈራሉ። እኔ ግን ነው አልፈራም። ምክንያቱም ስድብ ማንነት አይደለም። ስድብ እኔን አይገልጸኝም፣ ግን የተሳደበው ሰው ይገልጸዋል። ስለዚህ ተሳዳቢውን ነው እንጂ የሚገልጸው እኔን አይደለም። እና ያ ሰው ተሳደበ ወይም ደግሞ ሰው ሰደበኝ ብዬ ምንም እንትን አይለኝም። አላን ግን እፈራለሁ። እና አብዛኞቻችን ግን ስድብን ከምንፈራ አላን ከምንፈራ ስድብን እንፈራለን። እና ይሄ መሆን የለበትም። ተሳደቢዎቹ ግን እውነት ልብ ይስጣችሁ። እኔም አይቻለሁ አንዳንድ ኮመንት ያላስፈላጊ የሆኑ ኮመንቶች ሲጻፉ ነበረ። ስድብ ነክ ነገር ሰውን በስድብ አትመልሱም። በነገራችን ላይ ሰውን በምክር በፍቅር እንጂ በምክር ማን ነው በስድብ የሚሆን ነገር የለም። ስትሳደቡ ማንነታችሁን እራሳችሁን እየገለጻችሁ እንደሆነ እወቁ። ምክንያቱም ያ ስድባችሁ እኔ ጋር መጥቶ አይለጥፍም እዚህ ጋር ግንባሬ ላይ ወይም ደግሞ አታውቁኝም። ዝም ብላችሁ ሰው እንደዚህ በፊዚካል በማየት ባለባበሱ ብቻ መገመት መለካት የለባችሁ፣ መሳደብ የለባችሁም። እና ተሳዳቢዎቹ ልብ ይስጣችሁ እና ይሄንን ነው የምለው። እና አመሰግናለሁ። ለማንኛውም አላለ ሁላችንም ልብ ይስጣን፣ ቀጥተኛውን መንገድ ይምራል። ስድብ ግን ማንንም አይጠቅምም፣ አይጎዳም። እኔ አይጎዳኝም ስድብ ምንም ብትሉ ማለት ነው። ምክንያቱም ራሱን ያንን ሰው ምክንያቱም ውሾች በማያውቁት ላይ ነው የሚጮሁት። ስለዚህ ልክ እንደዛ ነው ለእኔ ማለት ነው። ተሳደቡ ምንም አይመስለኝም። ነገር ግን ዝም ብላችሁ ባትሳደቡ መልካም ነው፣ ጥሩ አይደለም። ስድብ ማንንም አያስተካክልም። በምክር እና በፍቅር ግን ሁሉን ነገር ማሸነፍ ትችላላችሁ። በፍቅር የማይቻል ነገር የለም። ሌላው ደግሞ አሁንም በርከት ያለ ጥያቄዎች አሉ። አንድ አራት ጥያቄዎች አሉ። ማሪፊያ ቱብ ማሪፋ በመሰረቱ እሺ፣ አላውቃትም ግን ልጠይቅ። እሺ፣ ችግር የለውም። አዎ ጠይቅ። ከተሳዳቢዎቹ ትሻያለሽ። ምክንያቱም አንዳንዶቹ ዝም ብሎ ማንን ሳያውቁ ዝም ብሎ በጀስት ፎቶ በማየት ወይም ደግሞ እንደዚህ የሰውን ፊዚካል በማየት የሚሳደቡ ሰዎች አሉ። ከዚህ አንጻር ግን አስተያየት መስጠትም ከሆነ አለ ይቻላል አስተያየት መስጠት። ነገር ግን ስድብን ባማከለ ስድብም በተመለከተ አይደለም ሰው ማስተካከል የምትችሉት። ኤኒዌይስ አንደኛው ጥያቄ ምንድን ነው ያለችው ማሪፋ፣ አንደኛው ጥያቄ ትዳር አለሽ ወይ? ከሌለሽ ምርጫሽ ምን አይነት የትዳር አጋር ነው? የሰላም አሪፍ ጥያቄ ነው። ፈገግ አድርገሽኛል። ትዳር የለኝም፣ አላገባውም። የትዳር ምርጫሽ ያልሽው ደግሞ እንዴት ልበልሽ፣ ያው ማንኛውም ሰው መስፈርት ይኖረዋል ወይም ፍላጎት አለው። ነገር ግን ከሁሉም ደግሞ ያው አላህ የፈቀደ ነው የሚሆነው እና መልካሙን በቃ አለ አይደለ፣ በተለይ መልካም አስተሳሰብ ያለ መልካም የሆነ ሰው
ቤተሰቦችን የሚወድ የሚያከብር፣ አንቺን የሚያከብር እንደዚህ አይነት ሰዎች መልካም ናቸው። አላህን የሚፈሩ ሰዎች በቃ ይሄ ነው ለእኔ ማለት ነው እንጂ እንደዚህ ብዙም መስፈርቱ ይሄና እንደዚህ እንደ ሌሎቹ ለየት የሚል ነገር የለም። ብቻ መልካም ባህሪ ያለው ሰው አላህን የሚፈራ። ሁለተኛ ጥያቄ፣ ልጆች አሉሽ? ከሌሉሽ ስንት ልጆች መውለድ እቅድ አለሽ? ያ የቀደሙ ጥያቄ ጋር ይመሳሰላል። ልጅ የለኝም ብያለሁ። ስንት ልጅ ለመውለድ እቅድ አለሽ ላልሽው ደግሞ አራት ልጆች ኢንሻአላህ አራት ልጅ እፈልጋለሁ። ገርምሽኛል። ለማንኛውም ሶስተኛ ጥያቄ፣ በህይወትሽ ፈታኝ የምትዩ ጊዜ ከዛ እንዴት ተወጣሽ? አዎ ቅድም ባወራሁት በገጠመኙ ዙራ በነገራችን ላይ ማለት ነው ፈታኝ ጊዜ ነበረ። በቃ ገጥሞኝም አቅም እንደዛ አይነት ነገር በጣም ኒንጃ ፈታኝ ነበር። በቃ በጣም ያዘንኩበት ያለቀስኩበት፣ ቤተሰብም ስሰማ ደግሞ ያዘነበት፣ በቃ በጣም እንትን ያልኩበት ጊዜ ነበረ እና ያ ጊዜ ለእኔ ፈታኝ ነበር። የዛን ሰሞንም የነበሩ ነገሮች በነገራችን ላይ አጋጣሚ ማለት ነው እውነት ለመናገር የዛን ጊዜ አሁን ያለሁበት ቤት አይደለም፣ ከዚህ በፊት ስሰራበት የነበረ ቤት ነው። ከዛ ቤት ተጣልቼ ወይም ደግሞ ያው እየተመለስኩ ነው ወደ ቢሮ ቤት ለመቀየር ማለት ነው። ያው አልተስማማንም፣ ስራ አቁሜ ወደ ቢሮ እየተመለስኩ ባለበት ሰዓት ነው መንገድ ላይ የመኪናው አደጋ ያጋጠመን እና የዛኔ በቃ የነበረው ከሰዎቼ ጋርም የነበረው አጋጣሚ በጣም ፈታኝ ነበረ። ብቻ አልሐምዱሊላ ሁሉም ነገር አላህ ሲያመጣው አልሐምዱሊላ ብለን መቀበል መቻል አለብን እና የዛኔ እንደዛ ሆነ። በግጭት ነበረ ያኔ ማለት አልተስማማንም። ያው በሰላም ነው በእርግጥ ወደ ቢሮ ተመልሼ ወደ መክተብ እጄ ያው ቤት ለመቀየር ስራ ለመቀየር እየሄድኩ ነበር። አጋጣሚ መንገድ ላይ ይሄ አደጋ ወይም ደግሞ ይሄ አጋጣሚ ተፈጠረ ማለት ነው እና ያ ጊዜ በጣም ፈታኝ ነበረ። በቃ እንደወጣሁ ቀርቼ ነበረ። ከዛ በፊትም የነበሩ ከሰዎቹ ጋር የነበረው ነገርም በትንሽ ነገር ነው የተጋጨ ነው። ያ ነገር ለእኔ ፈታኝ ነበረ። ብቻ አልፏል አልሐምዱሊላ። እና ይሄ ነው ሶስተኛ ጥያቄ ደግሞ ነው አራተኛ ማለት ነው። ሶስተኛውን አንብቤልሻ። አራተኛ የኔ አሪያ የምትይ ወይም ደግሞ ብለሽ የምትዩ ሰው ንገሪኝ ከምክንያት ጋር። በተረፈ በርቺ፣ ይችን ቆንጅዬ ፊትሽን ንቃብ ነገር ጣል አድርጊበት ኢንሻአላህ። አመሰግናለሁ። የኔ አሪያ ምለው እኔ ቤተሰቦቼ ናቸው። የኔ አሪያ አባቴ፣ እህቴ፣ በተለይ ታናሽ እህቴ ማለት ነው። እውነት ለመናገር በጣም መካሪ ነች፣ በዲኗም ጠንካራ ነች በሃይማኖቷ እና ትመክረኛለች እና መካሪም ነች። እንደ ታላቅ እንጂ እንደ ታናሽ አይደለችም። እኔ ለቤተሰቦቼ የመጀመሪያ ልጅ ነኝ። እኔ ታላቅ፣ እሷ ታናሽ ነች እና በቃ ደስ ትለኛለች። ያው እህቴ ብቻ ስለሆነች ሳይሆን በቃ የሆነ ያላት ጥንካሬዋ ምናምን ደስ ይላል እና ለእኔ አሪያዬ እሷ እና አባቴ በቃ ቤተሰቦቼ በአጠቃላይ ይሄ ነው። ሌላ ጥያቄዎች ወይን ይመስላሉ ይመስለኛል። ሌላ ምንድን ነው እዚህ ጋር ደግሞ አንድ እስ ነኝ እናቴ ናፋቂ፣ ቁርአን ቀርተሻል? ከቀራሽ ደስ ያለሽን ሱራ ቅሪልን። ከስደት ምን ተማርሽ? ጥሩ ወይስ መጥፎ? በመጀመሪያ ቁርአን ቀርተሻል ከቀራሽ ላልሹ ቁርአን እንሻላ እየቀረው ነው። በቤት ውስጥ ያው በፊት በግሩፕ የምንቀራ ነበረ፣ ግን አሁን ደግሞ ያው ከስራ ጋርም ቢዚ በመሆን በእንትን ቁርአን ቀለም ነው የሚባለው በሱ አይዋልኝ፣ ከፈለጋችሁ ላሳያችሁ እችላለሁ። በሱ እየቀረውኝ ነው ባለኝ ጊዜ ማለት ነው። ከስራ ጋርም ከዩቱብ ስራ ከሁሉም ጋር እንግዲህ ያው ታውቁታላችሁ ያለውን ነገር እና ከሱ ጋር ያው ባለኝ ጊዜ እንሻላ እየቀረውኝ ነው እየተለማመድኩ ነው ማለት ነው እንጂ እንደዚህ ቀርቼ ማስቀራ ወይም ደግሞ እንደዚህ ለእናንተ ለመቅራት ብዙም አልችልም፣ ግን እየቀረው ነው አለኝ ቁርአኑ ማለት ነው። ቀለም ቁርአን እዚሁ ነው የገዛሁት በነገራችን ላይ እና እየቀረው ነው። ሌላው ደግሞ ከስደት ምንድን ነው ያልሹ? ከስደት ምን ተማርሽ? ጥሩ ወይስ መጥፎ? ከስደት አልሐምዱሊላ ጥሩ ነገሮችን ተምሬያለሁ። በቃ ስለ ህይወት አስተማሪ ነው ስደት እኮ ሁለተኛ ትምህርት ቤታችን ነው በነገራችን ላይ እውነት ስደት ለእኔ ሁለተኛ ትምህርት ቤቴ ነው እና አስተምሮኛል። በቃ የህይወትን ጣዕም
ህይወታችንን ኑሯችን እንዴት አድርገን መምራት እንዳለብን የምንማርበት ነው። በዲናችንም እንደዛው መልካም ጓደኞችንም ያፈራውበት እና በጣም ጥቅም አለው። እውነት ለመናገር ማለት ነው ጉዳት ቢኖረውም ጉዳቱ ምንድን ነው? ያው ጊዜያችን ያለነውን ነገር የያዝነውን ገንዘብ የሚሆን ምንሆኑም የምንሰራውን ነገር በአግባቡ ማንጠቀም ከሆነ አዎ ይሄ ጉዳት ነው። ዝም ብሎ እድሜና ጉልበት መጨረስ ነው። ከዛ ውጭ ግን በስርዓት ያለውን ነገር የምንጠቀም ከሆነ በእውነት ጥቅም አለው። ለለውጥ ብለን ነው የመጣ ነው። ያንን ነገር በአግባቡ ካዋልንበት ጥቅም አለው። መልካም ጓደኞችን ያፈራውበት ነው። ስደት ባልመጣ ኖሮ እውነት መልካም ጓደኞችን አላፈራም፣ አላገኝም ነበረ። እህት የመሰሉ እውነት ከእህት የሚበልጡ ጓደኞች አሉኝ። ከስደት ነው ያተረፍኩት ወይም ደግሞ በስደት ነው ያገኘኋቸው እና ይሄ ለእኔ ጥቅሙ ነው፣ የስደት ጥቅሙ ማለት ነው። እና ለእኔ ከጉዳቱ ይልቅ ጥቅሙ ያመዝናል። እሺ፣ እዚህ ጋር ደግሞ ምንድነው ራሚ ምንድነው ያለችው? ራሚ መቅደላት የት ሀገር ልጅ ነሽ? ያው ቅድም መልሻለሁ ኒዌስ መድገም አይጠበቅብኝም። ምንድነው ያለ ደግሞ እንትና አቡ አማር ቲዩብ መልካም እድል። እኔ አላውቃትም። የማዳም ቅመሞች ጣልጣል አድርጉባት አላለም። ለማንኛውም አዎ ይሻላል። በነገራችን ላይ ከመሳደብ ያለውን አስተያየት ያለውን ኮመንት ከመስጠት አዎ ዝም ብሎ ማለፉ ጥሩ ነው። እና ካላወቃችሁኝም ራሴን አስተዋውቂያለሁ፣ አስሊ ይባላለሁ። እንግዲህ ይሄ ነው የነበረ የመጣ ጥያቄ። በርከት ያሉ ጥያቄዎች ነበሩ። ከዚህ ውስጥ ያው ጥቂቶችን ነው የመለስኩላችሁ። በዛው ልክም ደግሞ ያልሆነ ኮመንቶችም ነበሩ። ይሄ መሆን የለበትም። ምክንያቱም ለምን ሰውን በማንነቱ ባለባበሱ፣ እንደዚህ ባያችሁት ነገር አይደለም መገመት። ሰው ባለባበሱ ማምንገምት ከሆነ ጥሩ አይደለም። እና ሰዎችም በአለባበሳቸው ባትገምቱ መልካም ነው ብዬ እላለሁ። ውድ የዜድ ቤተሰቦች ስለነበረን ጊዜና ቆይታ ከልብ ያመሰግናለሁ። የነበረኝ ጥያቄ እንግዲህ ይሄን ይመስላል፣ ቆይታውም ይሄን ይመስላል። ሁላችሁንም ከልቤ ነው የማመሰግነው። ካስቀየምኳችሁ ያጠፋሁት ነገር ካለም በጣም ይቅርታ ጠይቃለሁ። ሁላችሁም በያላችሁበት ሰላማችሁ ይብዛላችሁ። አላህ ሀገራችንን ሰላም ያድርግልን። በየእስር ቤቱ ለሚሰቃዩ ወገኖቻችንም አላህ ይድረስላቸው፣ አላህ ይርዳቸው። ፍትህ ለወገኖቻችን እና ውዶችዬ፣ በቃ ለዛሬ ነበረኝ ቆይታ ይሄን ይመስላል። አመሰግናለሁ። ባይ ባይ።